ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ውድ ሮማንስ ሮድ ዩቲዩብ ቻናል ቤተሰቦቻችን በዛሬው መሰናዷችን ዘሪቱ ከበደ ለህንጸት ክርስቲያን ሶሳይቲ የላከችውን ጽሑፍ በተመለከተልና አስተሳሰባችሁን ወደድን እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ቪዲዮውን ስትጀምሩ ላይክ ማድረግ እንዳይረሳ፣ ሰብስክራይብ ማድረግና የደውል ምልክቱን መጫን ደግሞ ለዘለቄታዊ ቤተሰብነት ይረዳናል። ስለ ዘፈን ይህን ጽሑፍ ለማዘጋጀት ከመነሳቴ በፊት ለጽፍ ያሰብሁት ርዕሰ ጉዳይ ዘፈን አልነበረም። ከዘፈን ጉዳይ በላይ የሚያሳስቡኝና እንደ የኢየሱስ ክርስቶስ ደቀ መዝሙር ቅድሚያ ሊሰጣቸው ይገባል ከመላቸው ጉዳዮች አንዱ በሆነው የቤተ ክርስቲያን ምንነት ላይ ነበር ሐሳቤን ማካፈል የፈለኩት። ስለ ቤተ ክርስቲያን ጉዳይ ለአመታት በውስጥ የሚነድድ ብርቱ ቅናት አለኝ። በዚህም ምክንያት የወንጌላውያን ቤተ እምነቶች አካሄድ እግዚአብሔር ለቤቱ ካለው ንድፍና ልብ እጅግ ርቆ የሰው ሥርዓት ተጠናውቶት ያለበት አካሄድ በተመለከተ የሚሰማኝን ለማጋራት ነበር አነሳሴ። ከሰፊው አማኝ ማህበረሰብ ጋር በቶሎ እንዳልቀላቀል ከልክሎኝ የቆየው ዋናው ምክንያት ይኸው ነበር። ይህም ከእሻላለው ባይነት በመነሳት ሳይሆን ጌታ ኢየሱስን ወደ ማመን ከመጣሁበት ጊዜ ተነሳ ነው። ጌታን መቀበል የቻልሁት ቤተ ክርስቲያን ጠፉ ብላ ባገለለቻቸው ሙዚቀኞች በኩል ነበር። በዚህም ምክንያት እምነቴን እለማመድ የነበረው መጽሐፍ ቅዱስን እንደ ጽኑ የእግዚአብሔር ድምፅ በመቀበል የህብረት አካሄድንም በቃሉ ላይ የነበረችውን የመጀመሪያው ቤተ ክርስቲያን ምሳሌ በማድረግና ያንን ሕይወት ለመለማመድ በመሞከር ነበር። መሬት ላይ ያለው የቤተ ክርስቲያን አካሄድ ከቃሉ ከተረዳሁት ጋር ሊታረቅልኝ ሳይችል ከመቆየቱ የተነሳ የተቸገርሁትን መቸገር ስለ ጌታና ስለ ቤቱ ፍቅር ስል ከነ ጥያቄም ቢሆን በግልጽ የተቀላቀልሁትን እግዚአብሔር በሰጠኝ ጸጋ ለመታነጹ ራሴን ልሰጠውና እኔም ልታነጽበት ለምወደው ማህበረሰብ ለማካፈል በማሰብ ነበር። ሆኖም ግን ከተገኘውበት ዓለምና ሳገለግል ከኖርሁበት ሙያ የተነሳ አስቀድሜ አከራካሪውን የዘፈንን ጉዳይ ማንሳት እንዳለብኝ አመኑ። ይህን ስጽፍ ሊከተል የሚችለውን ተቃውሞና የፍርድ ውርጅብኝ ሳልጠረጥር ቀርቻ አይደለም። ነገር ግን ጀግንነት ወይም ካሬጅ ከፍራት ይልቅ በጎ ነውና ለበጎ ደፈሩ። ጌታን በሙዚቃ ሕይወት ውስጥ ማግኘት። አንዱ ጌታ ለወደደንና ለሞተልን ታናናሾች በተለያየ መንገድና ሁኔታ ራሱን ይገልጣል። በመንገዱ ላይ ሲያስጉዘንና በአንዱ በእርሱ እውነት ላይ ተመስርተን ስንሄድም በተለያየ ፍጥነትና አካሄድ ነው። በእርሱ አንድ እንድንሆን እንጂ አንድ አይነት እንድንሆን የእግዚአብሔር ፍቃድ አይደለም። እኔም እንደ አንድ ልትድን እንደታደለች ነፍስ የእርሱ ምስክር ሆነው የወንጌል እውነት ሊያካፍሉኝ የወደዱት ወንድሞች በሰፊው አማኝ ማህበረሰብ መረዳት ቤተ ክርስቲያን የሚሄዱና በዚያም በተለመደው መልኩ የሚያገለግሉ አልነበሩም። እንደውም ዓለማዊ ተብለው የተፈረጀን ሙዚቃ በመጫወታቸው ምክንያት ከተቋማዊ ህብረት የተገለሉ ነበሩ። እነኚህ ወንድሞች በእርግጥ ዓለማዊ ሙዚቃን ተጫውተዋል። ከቤተ ክርስቲያን ርቀው በነበሩባቸው የመጀመሪያዎቹ ዓመታትም ፍጹም ዓለማዊ በሆነና ጠፉ በሚያስብል አይነት ሕይወት አልፈዋል። ሆኖም ግን ለጥቂት ጊዜያት ተይዘውበት ከነበረው ክፉ አካሄድ ተላቀው ራሳቸውን በቃሉ ጥናት እያተጉና እንደ ቃሉ ለመኖር ብሎም ሌሎችንም ለመድረስ መለማመድን በጀመሩ ጊዜ እንደኔ ላሉት መድረስ ችለው ነበር። ጌታን በእነርሱ በኩል ከማግኘት የተነሳ በቀጥታ የወረሱት ወይም የተለማመድሁት የቤተ እምነት ስርዓት ወይም ልማድ አልነበረም። ክርስትናንም የተረዳሁት ከአንድ የሃይማኖት ጎራ ከመመደብ በተለየ ነበር። በሕይወቴ የነበረው ለውጥ ከነበርሁበት የራስ ገዝ ሕይወትና አመለካከት እግዚአብሔርን በቃሉ መሠረት ወደ መታዘዝ፣ እርሱን ወደ መምሰል ማደግና ወደ መሰጠት ሕይወት የመሻገር ነበር። በዓለማዊነትና በዓለማዊ ስርዓት ውስጥ እንዳሻው ይመላለስ ለነበረ ሰው ወደ እምነት መንገድ፣ ይህም የናዝሬቱ ኢየሱስ እርሱ ጌታ ክርስቶስ የእግዚአብሔር ልጅ እንደሆነ ወደ ማመን ለመጣ ማንኛውም ሰው ለውጡ ስር ነቀል ይሆናል። ይህም ለውጥ ከጨለማ ወደ ብርሃን፣ ከሰይጣን ግዛት ዜግነት ወደ እግዚአብሔር መንግሥት ዜግነት፣ ከራስ ፍቃድና ፍልስፍና ወደ አንድ የአምላክ ፈቃድ፣ ከኃጢአት ባርነት ወደ እግዚአብሔር ባርነት፣ ለምንወደው ከመኖር እርሱ ለሚወደው ወደ መኖር የሚደረግ ሕይወት ለውጥ ነው። እርሱ በሞቱ የሰጠንን ሕይወት እኛም ለፈቃዳችን በመሞት
በፍቃዱ በህይወት ወደ መኖር የተሻገርንበትና እየተሻገርን የምንኖርበት ህይወት ነው። እንግዲህ በዚሁ መረዳት ሙዚቃዊ አርቲስትነትን እንደ ማንኛውም ተግባርና ፍላጎት በእግዚአብሔር ቃል ሊመዘንና እግዚአብሔርን ደስ የሚያሰኝ መሆን አለመሆኑ ሊፈተሽ የሚገባው ነው። እኔም ወደ ክርስቶስ መንገድ በመጣው ጊዜ የነበረሁበትን ህይወት በቃሉ ማስፈተሽ አልቀረም። ለኔም ሆነ አብረን ቃል እንወድ ለነበርን ወንድሞች ዘፈን በቸልታ የተመለከትነው ጉዳይ አልነበረም። እግዚአብሔር በረዳን መጠን በቻልነውም ልክ ዘፈንን በመላው መጽሐፍ ቅዱስ ውስጥ ተቀምጦ ያለበትንና በርግጥ ኃጢአት ሊሆን የሚችልበትን ሁኔታ በይስሙላ ጥረትና እንደታማነው በመንታ ልብ ሳይሆን እውነትን ለማወቅና ባወቅነው እውነት ለመለወጥ በመፈለግ በጾምና በጸሎት ጭምር ማስተዋል ፈለግን። ይህን ፍለጋ በጋራ ያካሄድነው ከ30 የማያንስ አባላት በነበርነውና ሰውትር ማክሰኞ ይሰበሰብ በነበረው በአብዛኛው ሙዚቀኞችን ባቀፈው ህብረት ውስጥ ነበር። በዚህ ህብረት ውስጥ ከተለያየ ቤተ እምነት የመጣን ጌታን ፈላጊዎች ከየኖርንበት ወደ ቃሉ እውነት ይህም በእግዚአብሔር ቃል በኩል የምንታረምበትና መንገዳችንን የምንቀይርበት እንጂ እኛ እንደ ፍላጎታችን የምናርመው መርጠን የምንቀበለው እንዳልሆነ ተማምነን በዚያም እንደ ቃሉ ለመሰራት ራሳችንን የሰጠንበት ህብረት ነበር። ስለ ዘፈንም መልስን ከእግዚአብሔር በፈለግን ጊዜ ከቃሉ በአንድ ክፍል ጌታ እንደተናገረን አምነን በዚያው መሰረት ቀሪውን የሙዚቃ አገልግሎታችንን ለመስጠት ጉዞን ጀመርን። ይህም ቃል በገላትያ 5:22 ከቁጥር 23 ላይ ያለውን ክፍል ነበር። ይህም ቃል በገላትያ ምዕራፍ 5 ቁጥር 22 እስከ 23 ላይ ያለውን ክፍል ነበር። በገላትያ 5:21 ላይ የተጠቀሰውን ዘፋኝነት ለመረዳት በምንተጋ ጊዜ መልስን ከሚቀጥለው ክፍል እንድናገኝ ሆነልን። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደነዚህ ያሉትን የሚከለክል ሕግ የለም። ገላትያ ምዕራፍ 5 ከቁጥር 22 እስከ 23 በተለይም እንደዚህ ያሉትን የሚከለክል ሕግ የለም የሚለው ክፍል ደጋግሞ በውስጤ ሲሰማኝ አስታውሳለሁ። ለዓመታት በነበርሁበት መንገድ ላይ ይዞኝ የተጓዘውም ይኸው ቃል ነበር። በህብረቱ ውስጥ ለነበርነው ሙዚቀኞች ሕይወታችንን እና ሙዚቃችን በክፍሉ ውስጥ ለተጠቀሱት ባሪያት መገለጫ እስከሆነና በቅዱስ ቃል ላይ እስከተመሰረተ ድረስ ሙዚቃዊ አገልግሎታችን የሥጋ ሥራ ሳይሆን በዓለም ላይ ብርሃንና ጨው በመሆን የምንኖርበትን ኅብረተሰብ ከፍ ባለው ዕውቀትና ጥበብ የማነጽና የመገንባት ዕድልን የሚሰጠን መንፈሳዊ አገልግሎት እንደሆነ አምነን በዚያም እምነት አዲሱን ምዕራፍ በዚያው በነበርንበት መንደር በተለወጠና በየዕለቱ እንደ እግዚአብሔር ፈቃድ ሊገራ በተሰጠ ማንነት ጀመርን። ምን ያህል ያሰብነውን አገልግሎት ባሰብነው ልዩነትና ቅድስና አከናወንን? ያንንስ ያለመዋዠቅና ፍጹም ለእግዚአብሔር ሐሳብ በተሰጠ መንፈስ ማድረግ ችለን ነበር ወይ? ምን ያህል አፈራን? ምን ያላችንስ የጌታ በመሆናችን ጸናን? እኛ የዚህ መንገድ ተጓዦች ለእነዚህ ጥያቄዎች የምንሰጠውን ምላሽ ብዙ የምንማርበት እንደሚሆን አምናለሁ። ሆኖም ግን የተነሳንበት እውነትና የተበረታታንበት መንፈስ ፍጹም ቅን እንደነበር መሰክራለሁ። በዚያም መንገድ የእግዚአብሔር ፈቃድ ነው ብዬ እስካመንሁበት ጊዜ ድረስ እርሱ በረዳኝና ጸጋ ባበዛልኝ መጠን እንዳገለገልሁት እምነቴ ነው። እርሱ ያውቃል። አማኝና ዘፈን። ኢትዮጵያ ውስጥ ባለን አማኞች መካከል አንድ ሰው ወደ መንፈሳዊት ማዘንበሉን ወይም ከዓለማዊነት መላቀቁን ከሚገልጥባቸው ዋና ነገሮች መካከል ዘፈን አለማድመጥ ወይም ሙዚቃ በሚቀርብባቸው ዝግጅቶች ላይ አለመታደም አንዱ ነው። ወደ እምነት የመጣው ሰው አስቀድሞ በሙዚቃ ሙያ ውስጥ የነበረ ከሆነ ደግሞ ሙያውን ማውገዝና ከልምምዱ መውጣት የተለመደ ተግባር ነው። በወንጌላውያን አማኞች ዘንድ ዘፈንን በተመለከተ ያለው አመለካከት ከመጽሐፍ ቅዱሳዊነቱ ይልቅ ልማድ ላይ ተመሰረተ ይመስላል። ከእግዚአብሔር ሐሳብ በተቃራኒ ያሉ ብዙ ዓለማዊ እሴቶችንና አመለካከቶችን ዜማ ስለሌላቸው ብቻ እቅፍ ድግፍ አድርጎ የያዘ ማህበረሰብ በቅዱስ ቃሉ ላይ ግልጽ የሆነ ሙሉ ኩነኔ የሌለበትን የሙዚቃ ጉዳይ
እንደ ጽድቅ መመዘኛ አድርጎ መውሰዱ ተገቢ ያልሆነ ብቻ ሳይሆን ፍትህ የጎደለ ሆኖ ይሰማኛል። በዚህም ፍርደ ገምድልነት ብዙዎች እንደተጎዱ አውቃለሁ። ይህም ጉዳይ ሳነሳ ለዘፈን ጥብቅና ልቆም ፈልጌ አይደለም። ይሁን እንጂ እውነትን መናገርም ሆነ መነጋገር አስፈላጊ እንደሆነ ደግሞ አምናለሁ። ባጭሩ በሚያግባባን ቋንቋ ለመግለጽ እኔ አሁን ዘፋኝ አይደለሁም። ስለ ዘፈን ለመጻፍ የተገደድሁት እኔና እኔን መሰል ሙዚቀኞች መብታችን ነው ባልነው መንገድ ስንሄድ የሚመለከቱን ወጣቶች የኢየሱስም የሙዚቃም መሆን ይቻላል የምንልበትን ሐሳብ ወይም ልብ ሳይረዱ በተሳሳተ ጎዳና እንዳይሄዱ ለማድረግ ነው። እኛን ተመልክተው እንደ ቃሉ ሳይሆን ለተጠላውና የኢየሱስ ለሆኑቱ ለማይገባው ዘፋኝነት የተጋለጡ ቢኖሩ እነርሱን ለመመለስና አካሄዳቸውን ለማስተካከል እድል ለመስጠት ነው። በሌላ አንጻር ደግሞ የመጽሐፍ ቅዱስን እውነት በተገቢው መንገድ ከመግለጽ ይልቅ ከእግዚአብሔር በላይ ሰውን በመፍራትና ከተጠያቂነት ለመሸሽ ሲሉ የብዙዎችን ጥያቄ በቸልተኝነት ሲያስተናግዱ በቀሩ የመጽሐፍ ቅዱስ ምሁራን፣ አገልጋዮችና የቤተ ክርስቲያን መሪዎች ምክንያት የተሰናከሉ ታናናሾች ቢኖሩ አቋሜንና መረዳቴን በማካፈል በጎ አስተዋጽኦ ለማበርከት ነው። እንደ እውነታው ከሆነ ይህን ርዕሰ ጉዳይ አዳፍኖና ሸፋፍኖ ማለፍ የሚቻል አይመስለኝም። እውነትን በኃላፊነት መነጋገር ግን የተሻለ እንደሆነ አምናለሁ። ማናችንም ብንሆን የእግዚአብሔርን ቃል እንደየምቾቶቻችን የመተርጎም መብት የለንም። ልናደርግ የምንችለው ቃሉን በቃሉና በመንፈሱ ተረድተን መልስን ለማግኘት መሞከር ነው። ምን ያህላችን በዚህ ጉዳይ ላይ እውነተኛ መልስን ለማግኘት ትውልድን ለመታደግ እንጸልይ ይሆን? ዘፈን ይወጋ፣ ይቀቀል፣ ይጠበስ የሚለውን አይነት ጸሎት አይደለም የምላችሁ። እንደ እግዚአብሔር ፈቃድ የሆነውን መልስ ከእውነታው በመፈለግ በፍጹም ልብ የሚደረግ ጸሎትን ማለቴ ነው። እኔ የመጽሐፍ ቅዱስ ምሁር ወይም የቋንቋ አዋቂ አይደለሁም። ነገር ግን እንደ ማንኛውም የእግዚአብሔርን ፈቃድ ከቃሉ ለማስተዋል በየዕለቱ እንደምትተጋና አስተማሪው ቅባት አብሯት እንዳለ ሴት ከእርሱ የተማሩትንና የምኖርበትን አካፍላለሁ። እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል። ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተንም እንዳስተማራችሁ በእርሱ ኑሩ። አንደኛ ዮሐንስ ምዕራፍ 2 ከቁጥር 27። እግዚአብሔር በሙዚቀኞች መካከል ራሱን ከተቋማዊው አካሄድ ውጪ ሲገልጥና በእነርሱም ሊከብር ሲፈልግ ከየትኛውም የወንጌላውያን ማኅበር ወይም አመራር ፈቃድ አላስፈለገውም። መንፈስ ቅዱስም በውስጣችን ለመኖር ከየትኛውም ሃይማኖታዊ ኮሚቴ እውቅናን አልጠየቀም። እግዚአብሔር የወደደውን እንደወደደ የሚያደርግ ትልቅ አምላክ ነው። እርሱ በሰዎች መካከል አድልዎን ሳያደርግ የሚያድን ደግ አምላክ ነው። ስለወደደና ስለራራልን አገኘን። ሌሎች በተቃወሙን ጊዜ አብሮ አልተቃወመንም። የሚሆንብንን ሁሉ ለበጎ እየለወጠ አበረታን። የበለጠ እንድንቀረጽበትና በትህትና ለፈቃዱ እንድንሰጥ የመታዘዝንም ደስታ እንድናውቅ ሰራን እንጂ እግዚአብሔር ለሰው ፊት እንዳያዳላ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልሁ። የሐዋርያት ሥራ ምዕራፍ 10 ከቁጥር 34 እስከ 35። ታዲያ አሁን ምን እናድርግ? ይህ ሁሉ ለምን አስፈለገ? እንስፈን ለማለት ነው የሚለው ጥያቄ ከተነሳ ፍላጎቴ እንስፈንም ሆነ አንስፈን ለማለት ሳይሆን የመስፈንን ምንነት እንድንረዳ በጌታ የሆነ ሙዚቃዊ አርቲስት አገልግሎቱን የት ድረስ መውሰድና ማሳደግ፣ ምንስ መጠበቅ ይችላል የሚለውን ወሳኝ ጥያቄ አብረን እንድንመልስ ነው። አዎ፣ ይህን መጠየቅ ወንጀልም ኃጢአትም አይደለም። በእኔ እይታ ወንጀል የሚሆነው እውነትን በሰው ፍርሃት ምክንያት አዳፍኖ ለማስቀረት የሚደረገው ጥረት ነው። ዘፈን ምንድን ነው? ዘፈን ዘፈን ነው የሚለው አባባል መልስ አይሆንም። ምክንያቱም በእግዚአብሔር ቃል ውስጥ የተጠቀሰባቸው ትርጉሞችና አገልግሎቶች ቃሉ አንድን ነገር ብቻ እንደማይወክል ያሳየናልና። በእግዚአብሔር ቃል ዘፈን የሚለው ቃል በአንድ አይነት ትርጉምና ባሉታዊነት ብቻ
አልተቀመጠ በበዓልና በደስታ ጊዜ እንደሚደረግ ሙዚቃዊ ጨዋታና እንደ መንፈሳዊ ወይም አምልኳዊ ውዝዋዜ ባወንታዊ ትርጉም የተገለጠ ሲሆን ባንጻሩ ቅጥባጣ ስካርና በተጓዳኝ በአድንቅስቃሴዎች የተደገፈ ጭፈራና ፈንጠዝያን ለመግለጽ ባሉታዊ ገጽታውም ተጠቅሶ ይገኛል። በዚህ ዘመን አውድ ዘፈን ከእምነት ቤት አገልግሎት ይዘት ውጪ የሆነንና በተለያዩ ርዕሰ ጉዳዮች ላይ ስለ ጾታዊ ፍቅር፣ ስለ አገር ፍቅር፣ ስለ እናት ወይም አባት ፍቅርና ስለ ልጅ ፍቅር እንዲሁም ስለ ተለያዩ ፖለቲካዊና ማህበራዊ ጉዳዮች የሚዘመባቸውን ሙዚቃዊ የጥበብ ስራዎች ይወክላል። እነዚህ ሙዚቃዊ የጥበብ ስራዎችና የታዳሚዎቹ የተሳትፎ ሁኔታ ከሚከናወንበት ቦታና ሁኔታ ባሻገር የሚተላለፈው መልእክት ከእግዚአብሔር ቃል አንጻር በሰዎች አእምሮ ላይ የሚፈጥረው ተጽዕኖ እንዲሁም ስሜታቸው እንዲነሳሳ የሚያደርግበት አቅጣጫ ኃጢአት ነው ወይም አይደለም የሚለውን ጥያቄ የሚመልስ እንደሆነ አምናለሁ። ስለ ጾታዊ ግንኙነት፣ ስለ ባልና ሚስት፣ እጮኛሞች ፍቅር የተጻፈ ዘፈን ሁሉ ኃጢአት አይደለም። ጋብቻንና ጾታዊ ግንኙነትን በተመለከተ የሚቀርቡ የግንዛቤ ማስጨበጫ መልእክቶችን የጽሑፍ እንዲሁም የፊልምና የቴሌቪዥን ስራዎችን እያጣጣመ ለመከታተል ምንም አይነት ክልከላ የማይታይበት ህዝብ ተመሳሳይ ይዘት ያላቸው ስራዎች በሙዚቃ ሲቀርቡለት ከኃጢአት አድርጎ የሚቆጥርበት መለኪያ ትልቅ ጥያቄን የሚፈጥር ሆኖ አግኝቼዋለሁ። አንዲት ሴትና አንድ ወንድ በፍቅር ህይወቱ ሲጓዙ ግንኙነታቸውን የሚያጣፍጥ ገንቢነት ያላቸው የተለያዩ ነገሮችን ያደርጋሉ። ሙዚቃ በዚህ ውስጥ ያለው ሚና ከፍተኛ ነው። ይህንም በአማኙ ማህበረሰብ ውስጥ በቅርበት እንዳየሁት በስፋት ተጠቃሚ ያለው አገልግሎት ነው። ይህን ስመለከት ሁሉም በየጓዶ የሚያደርገውን ነገር በአደባባይ እየወጣ የሚያወግዘው ማንም ፈርቶ ነው እያልሁ እጠይቃለሁ። እግዚአብሔርን በፍጹም። እግዚአብሔርን የምንፈራበት ጉዳይ የአደባባይ ብቻ ሳይሆን የጓዳ ህይወታችንንም ያካትታል። አማኙ ከዚህ አንጻር ዘፈንን በየመድረኩና በየሰው ፊት የሚያስረግመው ግብዝነትና አድርባይነት እንደሆነ ተገንዝቤያለሁ። ይህን ስል ፈጽሞ ዘፈን የማይሰሙና ከልባቸው ተገቢ እንዳልሆነ አምነው በወጥ ማንነት የሚመላለሱ አማኞች የሉም ማለት እንዳልሆነ ይታወቅልኝ። በእርግጥም አሉና በአማኞ ማህበረሰብ ውስጥ ስለ ጾታዊ ግንኙነት ያልሆኑ በተለይ ስለ አገር የተዘፈኑ ዘፈኖችን ይዘታቸውና ጭብጣቸው ምንም ቢሆን ምን ከመዝሙር የመቁጠር ዝንባሌም ተገቢ አይደለም። የትኛውም የጥበብ ስራ ከሙዚቃዊ ጥበብ ውጭ ያሉትንም ጨምሮ ሊዳኝ የሚገባው ከእግዚአብሔር ቃል አንጻር የሚያንጸባርቀውን እውነት በመፈተሽ ነው። እኔ እንደተረዳሁትና መገንዘብ እንደቻልሁት ዘፈን በዋናነት ኃጢአት ሆኖ የሚጠቀስበት የገላትያ 5:21 አውድ የሚያመላክተው ቅጥያጣና ልከኝነት የጎደለውን የህይወት ዘይቤ በሙዚቃ ውስጥ መግለጽን ነው። ይህም ፍጹም ዓለማዊነትን የሚያንጸባርቅና የእግዚአብሔርን መኖር በዘነጋ መንፈስ የሚያቀርብ ወይም የሚቀርብ ክንውን ሲሆን ስጋን በማስደሰት ላይ ባተኮረ አደራረግ የሚካሄድን ፌሽታና ገደብ የሌለው መዝናናትን የሚያመለክት ነው። አማኝ ነኝ የሚል ሁሉ በማንኛውም ጊዜ እንደ መንፈሳዊ ሰው በመንፈስ ሊመላለስ ይገባዋል። መንፈሳዊ ሰው ደግሞ እግዚአብሔርን ደስ የሚያሰኘውን በሁሉም ስፍራ የሚያደርግ ነው። በዚሁ መንፈስ ስንመላለስ በመዝሙር ስም ስንዘፍን ከምንገኝባቸው ሁኔታዎችም ጭምር እንቆጠባለን ማለት ነው። እግዚአብሔር በልጁ በኢየሱስ ስም በሚሰበሰቡት ሕዝቡ መካከል መገኘትን የሚወድ በእውነትና በመንፈስ የሚመለክ አምላክ ነው። እርሱን ከማምለክ ስም ወይም ሽፋን ስጋችንን ለማስደሰት በምናደርገው ሁሉ እግዚአብሔር አይከብርም። ይህን ስል ስለ ሙዚቃ ዘውግና መሰል ገደቦች እያወራው አይደለም። ስለ እውነተኝነትና በፍጹም ልብ ሊሆን ስለሚገባው ሙዚቃዊ አገልግሎት እንጂ። በዚሁ በገላትያ 5:21 ላይ የተጠቀሰውን ዘፋኝነት ትርጉምን የሚያጋራና የሚያሳይ ክፍል በዘጸአት ምዕራፍ 32 ላይ ይገኛል። ሕዝቡም ሊበሉና ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ። ቁጥር 6 እርሱም ይህ የድል ነሾች ወይም የድል ተነሾች ድምፅ አይደለም፣ ነገር ግን የዘፈን ድምፅ ሰማለው አለው። እንዲህም ሆነ ወደ ሰፈሩ ሲቀርብ ጥጃውንም ዘፈኑንም አየ፣
የሙሴ ቁጣ ተቃጠለ። ቁጥር 18 እስከ 19 እስራኤላውያኑ ከግብጽ ባርነት ያወጣቸውን አምላካቸውን ረስተውና ወደ ጣዖት አምልኮ ዘወር ብለው ለስጋቸው ልቅነት በተመቸው ሁኔታ ውስጥ ከመብላትና መጠጣት ጋር ከሩቅ ሊሰማ በሚችል የድምጽ ከፍታና ጩኸት ክብር ለማይገባው ክብርን ሲሰጡ የሚነበብበት ክፍል ነው። ዘፈን በተመሳሳይ ሁኔታ ያሉ ልምምዶችን የርኩሰት ተግባርን ሲያጅብና ሲመራ የሚገኝበት ሁኔታ አሁን ባለንበት ዘመንም እንደሚገኝ ታወቀ ነው። እንዲህ ያለው ዘፈን ለባዕድ አምልኮ የሚውልና ዝሙት መስዋዕት ሆኖ የሚቀርብበት ጭምር ነው። በተጨማሪም በቀጥታ ከባዕድ አምልኮ ጋር ባልተገናኘ መልኩ ከልቅ የህይወት ዘይቤና እርካታን ከማጣት የተነሳ ስካርንና ልቅ የጋርዮሽ ወሲብን የሚያካትት አይነት ክፉ ተግባር የሚፈጸምበትም ነው። ዘፈንን በዚህ መልኩና ከዚህ ጋር ተያይዞ በሚኖረው ትርጉም ኃጢአት አይደለም ብሎ ሊከራከር የሚችል ሰው አለ ብዬ አላምንም። የሥጋ ሥራ ተብሎ እንዲኮነንና በእግዚአብሔር መንፈስ በሚመላለሱት መካከል ሊገኝ እንደማይገባ የተነገረው እንዲያለው ልምምድ እንጂ ሐሳብን በዜማና በሙዚቃ አጀባ የመግለጽ ጥበብ እንዳልሆነ ልናስተውል ይገባል። በሌሎች የአዲስ ኪዳን መጽሐፍ ተጠቅሶ የምናገኘው ከዚሁ አውድ አንጻር ነው። በቀን እንደምንሆን በአግባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ሮሜ ምዕራፍ 13 ከቁጥር 13 የአሕዛብን ፈቃድ ያደረጋችሁበት በመዳራትና በሥጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ያበቃልና። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 3 ዘፋኝነት ከላይ በተጠቀሱት የመጽሐፍ ቅዱስ ክፍሎች ላይ ከተቀመጠበት እይታ አኳያ በጋርዮሽ ወሲብና በጣዖት አምልኮ ውስጥ እስካልተሳተፍን ድረስ ለመለማመድ ነፃ የሆነ ተግባር አድርገን እንድናስብ የሚያስችለንም አይደለም። ማንኛውም ልቅ የሆነና ከፈሪሃ እግዚአብሔር የራቀ የመዝናናት ልምምድ ከሙዚቃም ጋር ሆነ ያለ ሙዚቃ የሥጋ ሥራና የክርስቶስ ለሆኑት የማይገባ እንደሆነ አስረግጠን ልንረዳ ይገባል። የክርስቶስን ዳግም ምጽአት በተስፋ የሚጠባበቀው ሕዝብ አምላኩን ለመምሰል ራሱን እያስገዛ የሚኖረው ነው። ይህንም ሲያደርግ እንደ መንፈስ ቅዱስ ፈቃድ የተሰጠውን ስጦታ በጨለማ ላሉት ወደ ብርሃን መምጣት፣ በቤቱ ላሉት መታነጽ፣ እንዲሁም በሚኖርበት ኅብረተሰብ በጸጥታና በዝግታ በሰላምና በሰማያዊ ፍቅር በመመላለስ ነው። ይህ ሕዝብ የሞተለትን ጌታ በመግለጥ ስሙን የሚያስከብር ልከኛ ሕዝብ እንጂ በዓለም ያሉት ሁሉ የሚያደርጉትን የሚያደርግ በተድላና በፌሽታ ጉዳይ የተያዘ ሕዝብ አይደለም። ይህን የሚያደርገውም ባለመዝፈን ብቻ ሳይሆን በልምምዶቹ ሁሉ ነው። ሲበላ፣ ሲጠጣ፣ ሲለብስ፣ ሲነግድ፣ ሲወዳጅ፣ ሲያገባ፣ ሲያገለግልና በመሳሰሉት ሁሉ የዓለም ቤተኛ ሆኖና መስሎ ሳይሆን በዚህ ምድር እንደ ባይተዋርና እንደ መጻተኛ ፍጹሚቱን አገሩን እየናፈቀና እየሰበከ የሚኖር ሕዝብ ነው። ይህ ሕዝብ የመዘመር እንጂ የመዝፈን ትእዛዝ ያልተሰጠው ሕዝብ ነው። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ኤፌሶን ምዕራፍ 5 ከቁጥር 19 ይሁን እንጂ ከዚህ ሕዝብ መካከል እንደ እግዚአብሔር ፍቃድ የሙዚቃ ተስጦ ያላቸው ቢኖሩና ያንንም በጌታ ባመኑትም ሆነ ባላመኑት ፊት ሊከውኑ እንደተሰጣቸው ተረድተው በታማኝነት ቢያገለግሉ ሥራቸው በቤተ ክርስቲያን ውስጥ በዝማሬ የሚቀርብ አምልኮ ባለመሆኑ ዓለማዊ አይሆንም። የአገልግሎቱ ስያሜ ዘፈን የሚሆን መዝሙር የሚቀርብበት መንፈስና የሚያነሳው ሐሳብ እግዚአብሔር የሚከብርበት ይሁን ወይም አይሁን የሚወስነው ይሆናል። በተለያየ ጊዜ ከተለያዩ ወዳጆች ጋር ኢየሱስ በሰርግ ቤት ወይም በተመሳሳይ የባህላዊ ጨዋታዎች ቦታ በሚገኝ ጊዜ የሚኖር አኳኋን እንዴት ይመስላችኋል የሚለውን ጥያቄ እንጠይቃለን። የሚመስለንን ስንነጋገር የምጠይቀው ጥያቄ ኢየሱስ ሰርግ ቤት ሲታደም ዘፈን አለ ብሎ ይጨነቅ ይሆን? ወይስ ደስ ብሎት የሚጫወቱትን ይመለከት ይሆን? የሙዚቃው ምት ይነሽጠው ይሆን? እግሮቹ በተቀመጠበት የሙዚቃውን ምት ተከትለው ይንቀሳቀሱ ይሆን? እንደ ማንኛውም ታዳሚ ከሰው ጋር ተቀላቅሎ በደስታ ይጫወት ይሆን? ወይስ ሁሉን እንደ አግባቡና እንደየሁኔታው ያስተናግድ ነበር? እኔ የማውቀው ኢየሱስ ሁሉን እንደ አግባቡና ሁኔታው የሚያስተናግድ
ባህላዊ ጨዋታዎች ላይ መገኘትና የሚጫወቱትን ሰዎች ደስታ መታደም ደስ የሚያሰኘው እየቀረበ ያለ ሙዚቃዊ ትርኢት ቢኖርና በዚያ ላይ ጥሩ አጨዋወትና የተለየ ተስጦ ቢገጥመው ባድናቆት የሚያጨበጭብ ይመስለኛል። ምናልባት አብሯቸው እንዲጫወት ግድ ቢሉት እንኳን ስለ ግብዣቸው በጥቂቱም ቢሆን ጠጋ ብሎ አጫውቷቸው ወደ መቀመጫ የሚመለስ ይመስለኛል። አረ እንደውም በደንብ አብሯቸው ይጫወታል የምትሉም ትኖራላችሁ። ከኃጢአት በቀር በሁሉ እንደ እኛ ሰው ነውና ሊሆን ይችላል። እኔ የተረዳውበትና ያየውበት ልክ ይህን ያህል ነው። እኔም እንዳማኝ የማደርገውና ላደርግም የማስበው ቢደረግም የተሻለ ነው የምለው በዚህ መልኩ የሆነውን አያያዝ ነው። የትኛውም ሰባኪና አስተማሪ ሰርግ ቤት ሄጄ ሙሽሪት ሙሽራው እንኳን ደስ አላችሁ በሚል ዘፈን የሚጫወትን ቤተዘመድና ወዳጅ አጅቤ ባጨበጭብ፣ በጥቂቱም በጨዋታው ብሳተፍ ሌሎችን ላለማሰናከል በሚለው እሳቤ ራሴን እቆጥብ ይሆናል እንጂ ኃጢአት ሰራሽ ወይም ስጋሽን ያለ አግባብ አስደሰትሽ በሚል ወቀሳ መንፈሳዊነቴን ጥያቄ ውስጥ ቢያስገባ የምቀበለው አይሆንም። በመጽሐፍ ቅዱሳችን ዘፈን ሰዎች ደስ በተሰኙ ጊዜ እንደሚያደርጉት ያለ አዎንታዊ ተግባርን ወክሎ ተቀምጧል። ከዚህ ውስጥ ዋነኛ ምሳሌ ሊሆን የሚችለው ጌታ ኢየሱስ በሉቃስ ወንጌል ምዕራፍ 15 ላይ በጠፋው ልጅ ምሳሌ ተጠቀመው ነው። ሉቃስ ምዕራፍ 15 ከቁጥር 24 እስከ 27 ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበር ተገኝቷልም፣ ደስም ይላቸው ጀመር። ታላቁ ልጁ በእርሻ ነበር፣ መጥቶም ወደ ቤት በቀረበ ጊዜ የመሰንቆና የዘፈን ድምፅ ሰማ። ከብላቴናዎችም አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀ። እርሱም ወንድም መጥቷልና በደህና ስላገኘው አባት የሰባውን ፍሪድ አረደለት አለው። ሉቃስ ወንጌል ምዕራፍ 15 ከቁጥር 24 እስከ 27 ጌታ ኢየሱስ የዘፈንን ጉዳይ በቀጥታ የተናገረበት ቦታ ባይኖርም በዚህ ምሳሌ ውስጥ ዘፈን የሚለው ቃል የደስታ መግለጫ፣ ሙዚቃንና ጨዋታን ወይም በዓልን የሚወክል ሆኖ በበጎ ጎኑ ተቀምጧል። በተመሳሳይ ሁኔታም በተለያዩ የብሉይ ኪዳን መጽሐፍት ተጠቅሶ ይገኛል። ለዚህ የሚከተለው በንጉሱ ሰለሞን የንግስና በዓል ወቅት የነበረውን ደስታ የሚገልጠው ክፍል ጥሩ ምሳሌ ይመስለኛል። ሕዝቡም ሁሉ እርሱን ተከትለው ወጡ። ሕዝቡም ዘፈን ይዘፍኑ ነበር፣ በታላቅም ደስታ ደስ አላቸው። ከጩኸታቸው የተነሳ ምድር ተናወጠች። አንደኛ ነገሥት ምዕራፍ 1 ከቁጥር 40 በዚህ ክፍል ላይ እግዚአብሔር በዘመኑ ያደርግ እንደነበረው በነቢይ ስለምን ዘፈናችሁ በማለት መልእክትን ወደ ንጉሥ ሰለሞንና ወደ እስራኤል ሕዝብ አላከም። በንስሐ ይመለሱ ዘንድ ቁጣውንም አልገለጠም። ምክንያቱም በንጉሥ ሰለሞን የንግሥና በዓል ወቅት የነበረው ዘፈን እንደ ፈቃዱ የሆነ ስለነበር። ሌላው ዘፈን የሚለው ቃል እግዚአብሔርን የማምለክ ተግባርን ለመግለጽ ሲውል የሚያሳዩት የመዝሙረ ዳዊት ክፍሎች ናቸው። በእነዚህ ክፍሎች ላይ ዘፈን ለእግዚአብሔር የሚቀርብን በደስታ የተሞላ ምስጋናን ለመግለጥ የሚያገለግል ቃል ሆኖ እናያለን። ስሙን በዘፈን ያመስግኑ፣ በከበሮና በመሰንቆም ይዘምሩለት። መዝሙር ምዕራፍ 149 ከቁጥር 3 በከበሮና በዘፈን አመስግኑት፣ በአውታርና በእምቢልታ አመስግኑት። መዝሙር ምዕራፍ 150 ከቁጥር 4 የኔ መሻትና ጥልቅ ፍላጎት እግዚአብሔርን ማክበር ነው። ይህንንም እርሱ በወደደው መልኩ በሰጠኝ ስጦታና አቅም ሁሉ ላደርግ ወዳለው። ስለ ዘፈን እየሞገቱ መኖር የሕይወቴ ዓላማ አይደለም። ዘፈን መዝፈን የሚቻልበትና የማይቻልበት ሁኔታና አግባብ ቢኖርም ባይኖርም ከዚህ በኋላ የኔ ጉዳይ አይደለም። የምፈልገው እግዚአብሔርን በሁለንተናዬ ማምለክ ነው። የጌታ የሆኑትም ሁሉ የጊዜውን መክፋት እያዩ ሰዎችን ሁሉ የሚወደውንና አንድ ልጁን የሰጠውን እግዚአብሔርን በማወቅ ካለውና ከሚመጣው ክፉ እንዲያመልጡ ነው። እነዚህም በነገር ሁሉ ኢየሱስ ክርስቶስን በመግለጥ ቢተጉ በዚህ እግዚአብሔር እንደሚከብር አምናለሁ። ለጥበበኞቹ በሙዚቃዊ ጥበብ ሊገፉ ለሚወድዱ ሁሉ ማለት የምፈልገው እንደ እግዚአብሔር ቃልና ፈቃድ ብታደርጉት የሚከለክላችሁ ሕግ የለም። ነገር ግን ማድረግ የምችለው የተሻለው ነገር ይህ ነው ወይ ብላችሁ ከመጠየቅ ጀምሩ። እግዚአብሔር ብርሃኑን በጨለማው ዓለም ላይ ይገልጥ ዘንድ የመረጠልኝና ሊከብርብኝ የወሰነው መንገድ ይህ ነው ወይ ብላችሁ አጥብቃችሁ ጠይቁ፣ ጸልዩ።
የሙዚቃ ስራችሁን ለማቅረብ በምትሰማሩበት ቦታ ልዩነታችሁ በስራችሁ ይዘት በበጎ የህይወት ምስክርነትና ዓለምን ባለመምሰል ይሁን። ስራችሁን የምታቀርቡበት ቦታና ሰዓት ጭምር ለማስጠበቅ የምትችሉትን ሁሉ አድርጉ። በአንዳንድ ሁኔታ እግዚአብሔር ለእርሱ ዓላማ ቆማለሁ ብላችሁ በማታስቡበት ስፍራ ላይ ስሙን ሊያስጠራ ይልካችሁ ይሆናል። ከዚያ ውጭ ግን ሰዎች ሙዚቃችሁን በሚመስላችሁ ቦታ እንዲታደሙ ተጠንቅቃችሁ መስራት ይኖርባችኋል። በጋራ የሚቀርቡ የሙዚቃ ድግሶችን ተመሳሳይ እሴትን ከምትጋሯቸው ጋር ብቻ አድርጉ። የምሽት ክበቦች ዘፈን በአሉታዊ ትርጉም የሚገለጥባቸውና የሚከወንባቸው ናቸውና እግራችሁን ሰብስቡ። በዚያ ሙዚቃ ለስካር ድግስና ለዝሙት ቀጠሮ አጃቢ ሆኖ እንጂ ዋናው ጉዳይ ሆኖ አይስተናገድም። የሙዚቃን ጥበብ ዋናው መስህባቸውና ጉዳያቸው አድርገው የሚንቀሳቀሱ ክበቦች ቢኖሩ ወይም ቢገጥማችሁ ትርኢታችሁን የምታቀርቡበትን ሰዓት በመገደብ ልታገለግሉ ትችላላችሁ። መርሳት የሌለባችሁ ቁም ነገር እንዲያገለግሉት ሳይሆን ሊያገለግል የመጣው ጌታ ደቀ መዝሙር ነኝ የሚል የትኛውም ሰው ያንኑ የአገልጋይነት ማንነት በሄደበት ስፍራ ሁሉ ሊያንጸባርቅ የሚገባው መሆኑን ነው። በዓለም ያሉት ሁል ጊዜ ከፍ ያለ ቦታን ይሻሉ። ለእኛ ግን ከፍታ የእግዚአብሔርን ፈቃድ መኖር ነው። ስለዚህም ትልቅና ክቡር በሚመስሉ ስፍራዎች ብቻ ሳይሆን ሰዎችን የእውነት ለማገልገልና ጌታን ለማስከበር እድል በሚሰጡ አጋጣሚዎች ሁሉ ተጠቅማችሁ እንድታገለግሉ መክራለሁ። የመሳሪያ ተጫዋቾች በአንድነት ተደራጁ። ተነጣጥላችሁ ከእግዚአብሔር እውነት እጅግ የራቀ ሐሳብ የሚሸጡ ዓለማውያን ዘፋኞችን በማጀብ ከጨለማ ጋር አትተባበሩ። ምናልባት እግዚአብሔርን የሚፈሩና በጎ ሐሳብን ለትውልድ የሚያጋሩ ጥቂቶችን ብታገኙ እያስተዋላችሁ ተሳተፉ። ነገር ግን ድምፅን ጨምሮ በአንድ ዓላማና መንፈስ ለበጎ ተጽዕኖ የሚሆኑን ከዓለማዊነት የራቁና እንደ እግዚአብሔር ቃል የሆኑ ሥራዎችን እየጻፋችሁ ብትሰሩ ያልተበረዘ ንጹሕ ተጽዕኖን መፍጠር እንደምትችሉ አምናለሁ። ሙዚቃዊ ጥበብን ከፈርሃ እግዚአብሔር ጋር አብሮ ማጣጣም የሚችለው ታዳሚም በጣም ውስን እንደሆነና ከዚህም የተነሳ ለሙዚቃ ባለሙያው የሚኖረው ኢኮኖሚያዊው ጥቅም እንዲሁ ውስን እንደሆነ ማወቅና አውቃችሁ መግባትም በጣም አስፈላጊ ይመስለኛል። ዘፈንን ወይም ሙዚቃዊ ጥበብን በልዩነትና እንደ እግዚአብሔር ቃል ለመከወን የሚደረገው ሙከራ ዋጋን የሚያስከፍልና መስዋዕትነትን የሚጠይቅ በመሆኑ አስቀድመን በእርግጥ ለእኛ የታየልንንና እግዚአብሔር የሚፈልገውን በዚያ አገልግሎት ውስጥ እንደሆነ በሚገባ መረዳት ይኖርብናል። አስቀድመን በእርግጥ ለእኛ የታየልንንና እግዚአብሔር የሚፈልገን በዚያ አገልግሎት ውስጥ እንደሆነ በሚገባ መረዳት ይኖርብናል። የእግዚአብሔር ፈቃድ ከሆነ ይከብርበታልና ዋጋም ቢከፈልለት ያዋጣል። ፈቃዱ መሆኑን እርግጠኞች ካልሆንን ግን በዚያ መንገድ ከመጓዝ ብንቆጠብ በጣም የተሻለ ይሆናል። አሊያ ግን ዋጋ የሚያስከፍሉ ሁኔታዎችን ለማምለጥ ስንሞክር ከቆምንበት እውነት የተንሸራተትን ዓለምን ወደ መምሰል ልንሄድና ከዓላማችን ውጪ በሆነ አገልግሎት ልንጠመድ እንችላለን። ሌላው እንድትጠነቀቁ ማሳሰብ የምፈልገው ከሰዎች ምስጋና ነው። ጌታ ኢየሱስ በሰዎች እንዳልተማመነባቸውና ክብርንም ከሰው እንዳልተቀበለ ሁሉ የእርሱ የሆኑም ክብርንም ሆነ ምስጋናን ከጌታቸው ብቻ ሊጠብቅ ይገባቸዋል። የጌታ የሆኑት ሁሉ ሰውን ሳይሆን እግዚአብሔርን ሊያስደስቱ የሚገባ ነውና ሰውን የምናስደስት ቢሆን እንኳን ልናስደስት የሚገባው እንደ እግዚአብሔር ፈቃድ ነው። የሰዎች ጭብጨባ ወጥመድ ውስጥ የሚያስገባና ለእግዚአብሔር ፈቃድ ታማኝ ከመሆን የሚያሰናክል በመሆኑ ከተነሳችሁበት ንጽህና ራሳችሁን ርቃችሁ እንዳታገኙ በነቃ መንፈስ መመላለስ ግድ ይላችኋል። ሰውን ወይስ እግዚአብሔርን አሁን እሺ አሰኛለሁን? ወይም ሰውን ደስ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንሁም። ገላትያ ምዕራፍ 1 ከቁጥር 10 የክርስቶስ ለሆኑት ሁሉ የክርስቶስ ባሪያ ከመሆን ውጪ አማራጭ የላቸውምና ሁሉ ለእርሱ ደስታ፣ ሁሉ ለእርሱ ክብር በማንኛውም ቦታ የሚሆን ሁኔታ ሊደረግ የተገባ ነው። እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውን ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 31 እግዚአብሔር ልጆቿን ይምራ። ሰሪቱ ከበደ።